ሰላም ሰላም እንደናችሁ ደህና ናችሁ ወይ በያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አድርጋለሁ ወደ ቻናሌ ስለመጣችሁ እጅግ አድርጌ አመሰግናለሁ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ ያደረጋችሁ ፖስት የማደርጋችሁ ቪዲዮዎች ቶሎ እንዲደርሷችሁ ዘንድ አድርጉ ፋሚሊ ሁኑ አስተያየት ካላችሁ አስተያየታችሁን በኮሜንት ከወደዳችኋቸው ደግሞ ሼር በማድረግ እንግዲህ ፋሚሊ እንሁን ዛሬ በጣም ጤናማ በሆነ በሰላጣ ድረስ ሲንግ እና በቺክን አሰራር ነው የመጣነው አብራችሁን ሆናችሁ እንግዲህ እንደምትወዱት ተስፋ ያደረኩ ወደ አሰራሩ እንሄዳለን እዚህ ጋር ምን ጀምረው በቺክኑ ውህድ ነው ነጭ ሽንኩርት አደርግበታለሁ መጀመሪያ ከዛ ሎሚ ትንሽ የግማሽ ሎሚ አደርግበታለሁ አንድ የሻይ ማንኪያ የሚሆን በርበሬ ስሞክድ ፓፕሪካ ብላክ ፔፐር coriander አንድ የሻይ ማንኪያ ጨው እና mustard አንድ የሾርባ ማንኪያ የሚሆን ደግሞ ማር እሱን አድርገን በደንብ እናደባልቀዋለን በጣም ቀላል በየቤታችን ልንሰራው የምንችለው ውህድ ነው እነዚህ የሚገዛዙት ሶስ ወይም ድሬሲንጎች ብዙ ያልተፈለገ አላስፈላጊ የሆነ ኢንግሪዲየንት በውስጣቸው ስላለ እንደዚህ ቀለል አድርገን የምንጠቀመው ውስጣችን እናስገባውንም እናቃለን ለጤናችንም ጥሩ ነገር እናደርጋለን ማለት ነው እዚህ ላይ በደንብ ካደባለኩት በኋላ ታይም አድርግበታለሁ ታይም ጦስኝ ፍሬሽ ጦስኝ ማለት ነው እሱን ቅጠል ቅጠሉን አድርግበታለሁ ከዛ አንድ የሾርባ ማንኪያ አቮካዶ ዘይት አድርግበታለሁ እና በዚህ መንገድ አልቋል ውህዱ በጣም ቀላል እዚህ ጋር ቺክን ታይ ነው ያለኝ እሱን ነው የምሰራው እንደዚህ በደንብ አድርጌ ካዋሃድኩ በኋላ ፍሪጅ ውስጥ ከ30 እስከ 1 ሰዓት ድረስ ሸፍኜ ፍሪጅ ውስጥ አስቀምጣለሁ በደንብ እንደዚህ ውህዶቹ በደንብ እንዲብላሉ ማለት ነው አሁን ከ40 ደቂቃ አካባቢ ያህል ፍሪጅ ውስጥ ነበረ እንግዲህ ይሄንን እንደገና በደንብ አዋክ እንትን ካልነው ሚክስ ካደረግነው በኋላ ሳህናችን ላይ በደንብ እንደዚህ እየዘረጋን እናስቀምጣለን እንበዚያ አድርገን እንግዲህ ኦቨናችን ውስጥ በደንብ እስኪበስልልን ድረስ ለ50 ደቂቃ ያህል ነው ወሰደብኝ በእንደዚህ መንገድ ደርሷል ማለት ነው በጣም ነው የሚጣፍጠው እንፋሎቱን አያችሁት በጣም ሽታው ደግሞ ልዩ ነው ቺክናችን አልቋል እንግዲህ ቺክናችን እየቀዘቀዘ አሁን ወደዚህ ወደሚያምር ሰላጣ አሰራር ነው ምን ሄደው መጀመሪያ እንግዲህ የሰላጣውን ድሬሲንግ ነው የምንሰራው ነጭ ሽንኩርት መጀመሪያ አደርግበታለሁ ሁለት ራስ ነጭ ሽንኩርት ማስተርድ
ምንም ፒውር ማስተርድ ነው ይሄ ሌላ እንትን ጭማሪ የለውም የተጨማመረ ነገር የለውም እዚህ ጋር ደግሞ ሐመስ ከሐመሱ እንዴት እንደሚሰራ እንግዲህ ማየት ከፈለጋችሁ ፖስት ያደረኩት ቪዲዮ አለ እሱን እዩ ሐመስ አደረኩበት ከዛ ሎሚ አደረኩበት ነጭ ሽንኩርት አደረኩ እዚህ ጋር ደግሞ ባልዛሚክ ቪኒገር ነው ያለው እሱን አደርግበታለሁ ይሄ ባልዛሚክ ቪኒገር በነገራችን ላይ በጣም የሚጣፍጥ ባልዛሚክ ቪኒገር ነው ከፈለጋችሁ ኮሜንት አድርጉልኝ ሊንኩን አስቀምጥላችኋለሁ እዚህ ጋር ደግሞ ኦሊቭ ኦይል ከዛ ብላክ ፔፐር ሊንኩን አልኩኝ ስሙን ጽፍላችሁና መግዛት ይችላልላችሁ ማለት ነው ሊንኩን አይደለም ከዛ እንደገና በደንብ ሚክስ እናረጋዋለን ሚክስ አድርገን ለትንሽ ደቂቃ ሰላጣችንን በደንብ ሰላጣችንን እስክናዘጋጅ ድረስ ይሄንን ፍሪጅ ውስጥ እናስቀምጣለን የገቡት ውህዶች በሙሉ በደንብ እንዲብላሉልን ማለት ነው ፍሪጅ ውስጥ አስቀምጠናል ሳላድ ድሬሲንጉን አሁን ደግሞ እዚህ ውስጥ ስፒኒች ነው ያለኝ አሁን ቀጥዬ ኬል ነው ማደርግበት ቤቢ ስፒኒች ቤቢ ኬል ከዛ ቤቢ ለደስ ሮሜን ለደስ ይሄ ደግሞ የተቀላቀሉ ማይክሮግሪንስ ናቸው እንደዚህ ላይ አይተን የተለያየ አትክልት ስንመገብ ከተለያየ አትክልቶች የተለያየ benefits ለምናገኝበት ለያይተን ጨማምረን የተለያየ አይነት መመገባችን ለጤናችንም ጥሩ ነው ከዛ ውሃ አድርግበታለሁ ውሃ ካደረኩ በኋላ ትንሽ ቬኔገር አድርጌ ለሁለት ደቂቃ ያህል እዘፈዝፋለሁ ሽንኩርቱን ቲማቲሙን እስክከታተፍ ድረስ ዘፍዝፈን እናስቀምጠው ሰላጣው ፕሪዋሽድ ቢልም ቤታችሁ ከመጣችሁ በኋላ በደንብ ማጠባችሁ ግዴታ ነው ምክንያቱም ብዙ ነገር ሊኖረው ይችላል እንደራሳችሁ የሚሆን ነገር ስለሌለ ቤታችሁ ስትመጡ ቤት ከመመገባችሁ በፊት ከመመገባችን በፊት በደንብ እናጥበው በቬኔገር አድርገን ያው ባክቴሪያውንም ቆሻሻውንም በደንብ የቀረም ያለም ነገር ካለ ጸዳርቶ ስለሚወጣልን እሱን ስኪፕ አታድርጉት እዚህ ጋር ቲማቲሜን ከተፍኩ መጀመሪያ አሁን ቃሪያ እየከተፍኩ ነው የፈለጋችሁትን አትክልት መጨመር ትችላላችሁ cucumber and carrot kaza apple መጨረሻም ሽንኩርት እንደዚህ አድርጌ ከትፌ ጨርሻለሁ አሁን የዘፈዘፍኩትን ሰላጣዬን
ስፒን ያደረኩ እንደዚህ በደም ካለቀለኩ በኋላ አደርቀዋለሁ ማለት ነው። ይሄ ሰላጣ አስፒነር በጣም ገላግሊ ነው። ሰላጣችን ደርቆልናል። እዚህ ጋር አንዳንድ ቀጠሎቹ በጣም ተለቅ ተለቅ ስላሉ በእጃችሁ መቆራረጥ ትችላላችሁ ወይ በምግብ መቀስም መቆራረጥ ትችላላችሁ። እኔ አነስ አነስ ሲሉ ስለሚመቹኝ በእጄ ካልጨረስኳቸው እንደዚህ በመቀስ ቆረጥ ቆረጥ አድርጋቸዋለሁ። አሁን የቆራረጥናቸው አትክልቶች ላይ እንጨምራለን። ቺክኑ ቀዝቅዟል። አሁን ቺክኑን ደግሞ እንደዚህ ቆረጥ ቆረጥ አድርጌ ሰላጣው ላይ ማድረግ። አንድ አቮካዶ አድርግበታለሁ። ሰላጣ አቮካዶ የሌለው ሰላጣ ሙሉ አይመስለኝም እኔ። አሁን እዚህ ላይ የቅድም ሰራርተን ፍሪጅ ውስጥ ያስቀመጥነውን ሰላጣው የሰላጣ ድሬሲንጉን ላዩ ላይ እንደዚህ እናፈስበታለን። ከዛ ላዩ ላይ ደግሞ ትንሽ ሄምፕ ሲድ እናደርግበታለን። ሰላጣችን የተሟላው ሰላጣችን በእንደዚህ በኩል ተጠናቋል። ይሄ የተሟላ ሁሉም ነገር ስላለው እራት ለብቻው ምንም ጭማሪ ሳያስፈልገው እራት መሆን ይችላል። አሁን ወደ ቅምሻ ሰዓት። ትንሽ ኦሊቭ ኦይል እናደርግበታለን። ይሄ የጥሬ ያልበሰለ ሳት ያልነካው ኦሊቭ ኦይል ጥቅም እንጂ ጉዳት የለውም። ይሄ አይደለም ሃርድ አታክ የሚሰጠን ፍራይ የተደረገው ፕሮሰስድ የተደረገው ስለሆነ አትፍሩ ጥሬ ኦሊቭ ኦይል መብላት። በእንደዚህ መንገድ አልቋል ሰላጣችን። በጣም የሚጣፍጥ እንዲህ ነው አልላችሁም። በየቤታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ሰብስክራይብ ደግሞ እያደረጋችሁ እንግዲህ ወደፊት ፖስት ማደርጋችሁ ቪዲዮዎች ታዩ ዘንድ ጋብዛለሁ። እስከሚቀጥለው ጊዜ ድረስ ሰላማችሁ ይብዛ።